ያው ደግሞ እንደ ሙስሊም አንድ ሰው መኮራረፍ የሚችለው ለሶስት ቀን ነው። ከሶስት ቀን በኋላ አውፍ መባባል አለብንና ኢንሻአላህ በኦዲየንሶች ፊት እኔም የአንቺም ኦዲየንሶች ናቸው። በእርግጥ በቻልን መጠን ነገሮች ክሊር ሆነው ጓደኝነቱ ተስተካክሎ ምናምን የተለያዩ አዝናኝ ቆንጆ ቪዲዮዎችን የምናደርሳቸው ይሆናል። በጣም ይቅርታ ደጋግሜ እጠይቃለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኤምኬ ስኳሮች እንዴት ናችሁ? ወልኝ ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ ብዙዎቻችሁ በማጠብቁት ከዚህ በፊትም ሰርቼ በማላውቀው አይነት ኮንተንት ነው የመጣሁት። ከዚህ በፊት በቪዲዮ አብረን ሰርተን የማናውቅም ሰው ጋር ነው የምሰራላችሁ። ማን ነው ገሱ የሚለውን እንግዲህ አብረን የምንመለከት ይሆናል። ከዛ በፊት ያለፉት 3-4 ቀናት እንዴት አለፉ? ቆንጆ ናቸው ብዬ ተስፋ አደርጋለሁ። ኤኒዌይስ እንግዲህ በዛሬው ዕለት በብዙዎቻችሁ ዘንድ ተወዳጅ የሆነች እህቴ እንደዚሁም ዩቲዩብ ላይ ለበርካታ ጊዜያት ባትቆይም ላለፉት አንድ ዓመታት ይመስለኛል ዩቲዩብ ላይ መጥታ የዩቲዩብን አብዮት ከአንቀጠቀጡ ሰዎች መካከል አንዷ ናት። እሷን እህታችንን ጋብዛትና አንዳንድ ነገሮችን እናወራለን ማለት ነው። በብዙዎቻችሁ ዘንድም ትታወቃለች እህታችን። የተለያዩ ኢንተርቪዎች ላይ ተመልክታችኋታል ብዬ አስባለሁኝ። እንደዚሁም የተለያዩ ጓደኞች ጋር ኮላብ አድርጋም ሰርታለች። አሁን ላይ ደግሞ በጣም መነጋገሪያ አይነት ናት እህታችን ማለት ነው። ከዚህ በተጨማሪም ስለ እሷ ህይወት ገብተን ያለው ነገር እንዴት ነው፣ እንዴት አለፈ፣ እንዴት ስመጣሽ፣ እንዴት ስነው ቀጣይ የሚሆነው ኤቭሪቲንግ አብረን የምናወራበት ይሆናል ማለት ነው። ያው በህይወታችን ላይ የተለያዩ ክስተቶች ይፈጠራሉ። በእሷ ህይወትም ላይ የተፈጠሩ አንዳንድ ነገሮችን እያነሳን አብረን እናወጋለን። በተጨማሪም አሁን ላይ ያለውን ሁኔታ ብዙዎቻችሁ ማወቅ የምትፈልጓቸው አንዳንድ ነገሮችም በዚህ ቪዲዮ ላይ ተካቷል ብዬ በእርግጠኝነት እነግራችኋለሁ። ስለዚህ ሁላችሁም ቪዲዮን እስከ መጨረሻ መመልከት ይኖርባችኋል ማለት ነው። ይህ የውዴታ ግዴታ ነው። ከዛ በፊት እንግዲህ ሁላችሁም ቪዲዮን ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁኝ እንድትቆዩም እጠይቃችኋለሁኝ። በድጋሚ ይህች እህታችን አሁን ላይ የተለያዩ ውጣ ወረዶችን አልፋ አሁን ላይ ያለችበት ሁኔታ ደርሳለች። አሁን ግን ከዚህ በፊት ከነበረችው ከዩቲዩብ ላይክ ጋፕ ብላለች። ለምን ይቺ እህታችን ሁላችንም እንግዲህ ከዚህ በፊት እንደምታውቁት ሌሎች እህቶቼም ጋር በተለይ ሚዲያ ላይ ያሉ እህቶቼ ጋር የተለያየ ነገር ሲፈጠር እየሄድኩኝ ምን ተፈጥሮ ነው፣ እንዴት ነው፣ ኔክስት እንዴት ነው እያልኩኝ የተለያዩ ነገሮችን እናወጋ ነበር። ከጎናችሁም አለሁኝ እላቸው ነበር። ይች እህታችንም ጋር እስካሁን ስሟን አልጠቀስኩላችሁ፣ እሷም ጋር ዛሬ በአካል ተገኝቼ ከጎንሽ አለሁኝ፣ እኛ አብረንሽ ካልሆነን ማንም ሊሆን አይችልም እና ሁላችንም በህብረት የምንሰራበትን መድረክ መፍጠር አለብን ብዬም ስላሰብኩኝ ዛሬ በዚህ ቪዲዮ ላይ ተወዳጇን ፈኪሃ ሾው ፈኪሃን እንግዲህ ጋብዤላችኋለሁ ማለት ነው። ፈኪሃ ወደ መድረክ ብትመጪ ደስ ይለኛል። ሰላም አለይኩም። ማይክ ይዘሽ ሻውሪያ ለአንቺ ልስጥሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ቤተሰቦቻችን? እኔ ያለው ደህና ነኝ አልሐምዱሊላህ። ያው እንግዲህ ዛሬ ከአዲስ ወንድሜ ጋር ያው ሚዲያ ጋር አዲስ ሊሆን ይችላል ወንድምነቱ ቀይት ከሱ ጋር ተገኝቻለሁ። በመጀመሪያ ላይ ወንድም ይፍታ በጣም አመሰግናለሁ። ምንም አይታለሽ፣ እንኳን ደህና መጣሽ። ምን ጀመርሽ? ማን ነው እሱ? እሳቸው ናቸው። በአንቱታ ነው ዛሬ የማወራሁት። እንደዛ ማክበሬን በዚህ እገልጻለሁ። ይምጡ። ደህና ነኝ። እንዴት ነህ? ደህና ነኝ። ታሪፍ እየሄደ ነው። ደህና ነኝ አልሐምዱሊላህ። ሲሪየስ ቶክ አናደርገውም ወሬያችንን። በተቻለ መጠን በቀልድ እያዋዛን ምናምን ነው የምናወራው ማለት ነው። ፈኪሃ እዚህ ቻናል ለመጀመሪያ ጊዜ እየመጣች ነው። ለመጀመሪያ ጊዜ ፊታኪ ዩቲዩብ ቻናል ይባላል። ሜቢ ካላወቅሽም ለኦዲየንሶች ሰብስክራይብ አስደርግልኝ እስኪ። እባካችሁ ሰብስክራይብ አድርጉ። የሆነ ሰዓት ላይ በቃ መነጋገሪያ ሰው ነበርሽ። ሚዲያው ላይ ቪዲዮ ይለቀቃል 400 ሺ ወጥቶ 900 ሺ ምንድን ነው ይች ልጅ ማናትል ነበር በሰዓቱ። የለውም ነበር ኢትዮጵያ ነበርኩም። የምር ቪዲዮዎችሽን አይ ነበር እዛ። ብዙ ሰዎችም በተለይ ውጭ ሀገር በጣም ያዩሻል፣ በጣም ይወዱሻለም። እና እንግዲህ ስለ ፈኪሃ ማናት የሚለው በስሱ ብዙዎቹ ያውቁሻል በእርግጠኝነት። አብዛኞቹ ላይ እኔም ዩቲዩብ ላይ ያሉ አንቺ ላይ ይኖራሉ ብዬ ስለማስብ ማለት ነው። ፈኪሃ ማናት፣ ምንድናት፣ ዩቲዩብ አንዳንድ ነገር ንገራቸው ሲቀርበሽ። ያው እንግዲህ እንደምታውቁኝ ከዚህ በፊትም ሌላ ሚዲያ ላይ ቀርቤያለሁ። የራሴ የሚሆን ቻናል አለኝ ፈኪሃ ሾው የሚል። ያው የተለያዩ ፕሮግራሞችን አቀርባለሁኝ እንደ ማንኛውም ሰው ዩቲዩበር ነኝ። እዚህ ብቻዬን በሆንኩ ሰዓት ደግሞ በጣም ብዙ ፋሚሊ ያፈራሁበትም ስለነበረ ቶሎ ነበር ተቀባይነት ከነሱ ጋር የነበረኝና እኔን እንደ እህት አንዳንዱን እንደ ልጅ አንዳንዱን እንደ
አባት ይሁን ስለተቀበለኝ ለዛም ነው ቪየራ ማስበው ቤተሰብ ለመሆን ዩቲዩብ ላይ ይሄ ኮንሲስተንሲው ቀጠለታል ማለት አሁን እንደመጣሽ አሁን ላይ ጋፕ ብለሻል ይመስለኛል ጋፕ ቢያል እንደመጣሽ ጥሩ ነበርን ብቻው ላይክ ማለት ዩቲዩብ ከእንደ ቢዝነስም ብቻ ሳይሆን ከቤተሰብ ከዩቲዩብ ኦዲየንሶች ጋር ያለው ሪሌሽን በጣም ክሎዝ ነበርሽ ይመስለኛል ኦዲየንሶች ሁሉ ሌላ እሺ ቪዲዮዎችም ላይ ፈኪሃ ፈኪሃ የምሬ ነው ማለት አሁን ሳውዲ አረቢያ ነበርኩኝ የሆነ ሰዓት ላይ ማዘር ጋር እጂ የማዘር ጓደኞች ፈኪሃ እንት ነገር ለምን አሰራም ሁሉ ይሉኝ ነው ወላሂ ምሬ ነው ይሉኝ ነበር እና እንደዛ ያን ያክል ነበር እንት ከጊዜ በኋላ ግን የዩቲዩብ ላይ ያለው ነገር ትንሽ ደብዘዝ እያለ መጣ ምክንያቱም በህይወታችን ላይ እንደዛ ነገር ያጋጥማል ለምሳሌ እኔ እዚህ ለመድረስ የተለያዩ ቻሌንጆች አለፍ ያለው የሆነ ሰዓት ላይ 6 ወር ዩቲዩብ አቁሜ ይሆናል እንደዛ ያ ነገሮች አሉና ምን ተፈጥሮ ከዩቲዩብ ጋፕ ያልሽበት ምክንያት ወይስ በቃሽ የሶሻል ሚዲያ ላይ አይ የሶሻል ሚዲያ ላይ በቃኝ ሳይሆን ገና ትንሽ ነው የጀመርኩትኝ ከዚህ የተሻለ ነገር አመጣለሁና ይሄ ጋፕ ያለበት ምክንያት ይመስለኛል ብዙም የውስጥን መናገር አንዳንድ ጊዜ አልችልም ወይ ዝም ብላለሁ ወይ በጫፉ ነው የምናገረው ኦኬ ስለዚህ ሲሆን ሰው ጋር የሆነ ነገር ፈጥራል መሰለኝና ጋፕ እና ቪዲዮ ላለመስራት ማንዳንድ ነገሮች ያገዳሉ ነው ወይም ደግሞ አሁን ያለሁበትን ሰዓት ይሄን ጋፕ የተፈጠረበትም ኦዲየንስም ጋር እንደዚህ ወረድ ያለበት የኔ የምፈተኛ ቻሌንጅ ነው ብዬ ነው የማስበው አንዳንድ ጊዜ ምን ጊዜ የሆነ ስራን ስሰራ የሆነም ነገር መሰናክል ያጋጥማል እነዛ መሰናክሎች አንተ አጥፍተህም ወይም ደግሞ ታጠፈውም አይደለም በቃ አንዳንዴ ለማስተማር የሚመጡ ነገሮች ናቸው ይመስለኛልና ላይፍሽ ላይ ግድ ነው ሲጀመር ሁሉ ጊዜ ስኬት የለም ሁሉ ጊዜ ሀዘን የለም ይባላል የሆነ አባባል አለ ያው ማን እንደተናገረው ባላስታውስም ሀዘን ሊቆይ የሚችለው ለ24 ሰዓት ነው ደስታም እንደዛው ይላልና ለምሳሌ ዛሬ መጥፎ ስሜት ላይ ከሆንሽ ከእንቅልፍ ስትነሽ ከ24 ሰዓት በኋላ ሌላ ፈኪያናት ሌላ አዲስ እንት እንደሚኖረውና እንደዛ ነው ፕሮግረስ ነው የላይፍ ፕሮግረስ ነው ለምሳሌ የሰው ልጅ በልቶ ምናምን እንደገና ይበላል ሽንት ቤት ይጠቃል ነውና ላይፍም ላይ ደስተኛ ትሆኛለሽ ትከፍያለሽ ትፈተኛለሽ ሰክሰስ ታደርጋለሽ እንደዛ ነውና የላይፍ ፕሮግረሱ ነውና በዚህ አጋጣሚ ከዚህ በፊት እንደምታደርጊው ከዚህ በፊት የነበሩ ነገሮች ቢቀጥሉ በህብረት መስራት እና ቢቀጥሉ እኔም ደስ ይለኛል እኔ ማለት እኔ አውቃለሁ ልልሽ አይደለም ማለት ሶሻል ሚዲያ ላይ እኔም ትንሽ ቢሆን ቆይቻለሁ ካንቺ ትንሽ አንቺ የሆነ ሰዓት ቆይቻለሁ እኔ ማለት በህይወት ላይ ብዙ ጊዜ አንድ ነገር ስትደጋግሚው የሆነ ነገር ትማሪበታለሽና ሶሻል ሚዲያ ላይ ኤቭሪቲንግ መውጣት አለባቸው ብዬ አላምንም ይሄ የኔ አስተሳሰብ ነው ለምሳሌ አንቺን እኔ የሆነ ነገር አድርግሽ ይችላልሁኝ እኔም አንቺም ደግሞ እኔ የሆነ ነገር ኤቭሪ ነገር እንደዚህ ሆኖ ላይክ ለቀጣይ ስህተቶች ይፈጠራሉ ህይወት ላይ ሚስተር እንትና ላይክ የሆነ ነገር ሊፈጠር ይችላል ነገር እነዛ ነገሮችን ሁሉም ነገር ሶሻል ሚዲያ ላይ መውጣት አለበት ብዬ አላምንም ከፈኪያ በቀጣይ ምን ተብቅ በቀጣይ ቢኮዝ አሁን ላይ ዩቲዩብ ላይ ያለሽ ነገር ትንሽ ጋፕ ብሏልና ምን ተብቅ ያው በተሻለ ነገር በጥሩ ነገር ክፉ ባልሆነ ነገር ባስደሳችና ባዝናኝ ወይም ደግሞ አስተማሪ በሆነ ነገር እንዲጠብቁ ላስቸግርሽ በዚህ አጋጣሚ ላይክ እድሉን ካገኘው አይቀር ከዚህ በፊት የነበረው ይሄ ፍቅሩ ምኑ እንደገና ተመልሶ ሁላችንም ላይክ ከዚህ በፊት የነበሩ ኤቭሪ ጓደኞችሽ ጋር ያለው ነገር ተስተካክሎ ምናን አብረን ብንሰራ አብረን ከዚህ በፊት እንዳልኩሽ ፈነፈኪያ ጋር ስራ የሚባለው ነገር አሁንና ያ ነገር የሚፈጠርበት መንገድ ቢፈጠር ደስ ይለኛልና አንቺም ደግሞ በዚህ እሺ እንደምትይ ተስፋ አደርጋለሁ እንደዚህ ብለኝ ነይ ማለት ቲም ስትሆን ብዙ ነገሮች ይኖራሉ ስኬትም ይመጣል ማለት 50 ሎሚ ላንድ ሰው ሸክም ነው ለ50 ሰው ጌጡ ነው ይባል የለ እና ስለዚህ ያ ነገር ቢመለስ በጣም ደስ ይላል ክብር ነው ለኛም በቃ በጣም ብዙ ነገሮች ደስ ይላልና ነገሮች የምናስተካክልበት እኔ ፕሮግረሱ የመጀመሪያው ስታርቲንግ ፖይንት ሊሆን ይችላል ማለት ነው ዛሬ እኔ እናንቺ መገናኘታችን ኢንሻአላ ሁሉም ነገር ለሰበብ ነው ያው ደግሞ እንደ ሙስሊም አንድ ሰው መኮራረፍ የሚችለው ለሶስት ቀን ነው ከሶስት ቀን በኋላ አውፍ መባባል አለብንና ኢንሻአላ በኦዲየንሶች ፊትንም ያንቺ ኦዲየንሶች ናቸው በርግጥ በቻል መጣ ነገሮች ክሊር ሆነው የጓደኝነቱ ተስተካክሎ ምናን የተለያዩ አዝናኝ ቆንጆ ቪዲዮዎችን የምናደርሳችሁናል እሷም ብሽ ብላኛለች እኔም ደግሞ እምች ነው አደርጋለሁ ማለት ነው ኤኒዌይስ እንግዲህ የዛሬ ቪዲዮአችን ይመስላል በስተመጨረሻ ሐሳብ አስተያየት ስለሚፍታ ስለፈ በቃ መድረኩ ያንቺ እሺ በመጀመሪያ ደረጃ ላይ የሚፍታ ወንድማችን እዚህ ካሜራ ላይ አመጦ የመከርከኝ ሊመስል ይችላል ከዚህ በፊት ከካሜራም በኋላም መከረኛል እና በጣም ነው ማመሰግነው ኦዲየንሶች በጣም ደስ ይላሉ እና
እዚህ ጋር ያለው ካሜራማናችን አመሰግናለሁ። እና ሚፍታ ይህን ጥሩ ሀሳብም ይህንንም ያለንን ቲምም ጓደኝነታችንም ለማስቀጠል ስላሰብክ በጣም ደስ ብሎናል። ተሳክቶልህ ደግሞ በአንድ ተሰባስበን ደግሞ የምናመሰግን ቀን ቶሎ እንደሚሆን እርግጠኛ ነኝ። እና ያው እኔ ማስተካከል ያለብኝን ነገር ልክ እንደዚሁ እየመከርከኝ እያረምከኝ ሁሌም እንድትሄድ እፈልጋለሁ። እኔ ብቻ አይደለሁም መካሪ፣ አንቺ ምን ህይወት ላይ የሆነ ነገር ሳጠፋ እየተመካከርን ይሆን። እሺ እንሻላ መቼም ከሻን እኔ ፈኪሃን ማውቃት በቪዲዮና በኖርማል እንትን ኖረችብኝ። በቪዲዮ ሳያት እሷን ትልቅ ነኝ እንትናት እንጂ አትፈራ ምናምን ኮንፊደንስ። አሁን እኔ ጋር ስጦ ለምን እንደሆነ አላውቅም፣ አይናፋር ሆነችብኝ። ያው ትልቅ ሰው ሲገኝ ስቀድል የሚባል ኪሎ ነው በኪሎ ነው አላለው። እና በጣም ደስ ብሎኛል። በጣም ነው የማመሰግነው። ብቻ ሁላችሁንም እዚህ ያላችሁም ኦዲሱንችንም በጣም አመሰግናለሁ። በቃ እኔ እንደዚህ ባደረኩትም ነገር ጥሩ አይደለም። አንቺ ስታጠፊ ሌሎችንም ይዘሽ የጠፋሽበት ነገር ይኖራል። ሌሎችንም እንዲህ ናቸው እንዲህ ያስብለሻል እያላችሁ የመከራችሁኝ ያላችሁም የሆነ ሀሳብ ስጣችሁኝ ያላችሁ በዚህ አጋጣሚ በጣም አመሰግናለሁ። እኔ በተናገርኩት ነገር ደግሞ በጣም ብዙ የሶሻል ሚዲያ ላይ የሚሰሩ ሰዎችም ስለነካውኝ በጣም ይቅርታ በጣም ይቅርታ ደጋግሜ እጠይቃለሁኝ። ኦዲየንሶችም እንድታውቁልኝ የምፈልገው እኔ እንጂ እነሱ አላልኩም። እና ስለ ሁሉም ነገር በጣም ይቅርታ ሚፍታ፣ በጣም ነው የማመሰግነው። እንግዲህ የልብን መሻት አለ ይሙላልህ ነው የሚባል። እሺ የመጨረሻ ጥያቄ፣ ቪዲዮ ተቋጭቷል፣ ሙያ ላይ እንዴት ነሽ? ምግብ መስራት አንደኛ ነኝ። በቃ እንብላ ቻው።